የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሐሳብም ወይት እንደነውር እናስባለን። ቀይ ባህርና አባይ ኢትዮጵያን የሚበይኑ ለኢትዮጵያ እድገትና ጥፋት መሰረት ናቸው። የቀይ ባህር ጉዳይ በደም ንግግር ያስፈልጋል። አንድ አገር ለኢትዮጵያ አንድ ሊትር ውሃ ፍሬሽ ውሃ የሚሰጥ አገር የለም። ሁሉም ተቀባይ ነው። አሁን እኔ የምነግራችሁ እንደ አገሩ እንደሚወድ ዜጋ እና ሪስፖንስብል እንደሆነ ሰው ነግራችሁ እኔ በአለም ላይ ለመናገር በጣም ልበ ሙሉ ነኝ። ይሄ ለኢትዮጵያ የኤግዚስተንስ ጉዳይ ነው፣ ቅብጠት አይደለም። ምን ምርጫ አለ?